የተወደዳችሁ የዜና ቤተሰቦቻችን እነሆ ለምሽት የደረሱንን ዜናዎች ወደ እናንተ ልናደርስ ስቱዲዮአችን ተገኝተናል። አብራችሁን ዝለቁ። እንደተለመደ ሁሉ ኢትዮ 36 ኒውስ ቻናል የምሽት ዜናዎችን ወደ እናንተ ማድረስ የምትጀምረው ለምሽት ከደረሱን ዜናዎች መካከል ዋና ዋናዎችን በቅድሚያ በማስተዋወቅ ይሆናል። ስለሆነም የምሽት ዋና ዋና ዜናዎቻችን እነሆ። በብልጽግናው አገዛዝ ተስፋ የቆረጡ አመራሮች ያሁኑን ስራቸውን ለቀው እየጠፉ ስለመሆኑ ዛሬ መረጃዎች ደርሰውናል። ከአማራ ህዝብ ኃይል ፋኖ ጋር መጋጠሙ ምንም አልዋጥ ያላቸው የምስራቅ አማራ አመራሮች እየጠፉ ስለመሆናቸው መረጃ ደርሰውናል። ከአማራ ክልል ጋር በተያያዘ የተፈጠረውን ችግር እስከ መጪው ሰኔ 30 ድረስ መፍትሄ ይገኝለታል ሲሉ ጀነራል ታደሰ ዛሬ ተናገሩ። ጦርነቱን ተከትሎ በአማራ ክልል ስር የተቋቋሙ አስተዳደሮች እስከ ሰኔ 30 ልባት እንደሚመጣላቸው እርግጠኞች ነን ብሏል። ስለዚህም ዝርዝር መረጃ አለ። ከሳምንት በፊት ከኢትዮጵያ ንግድ ባንክ ከፍተኛ ገንዘብ ሊያጭበረብሩ የነበሩት ቀሲስ በላይ መኮንንን የአፍሪካ ህብረት ባወጣው መግለጫ አወገዘም። የአፍሪካ ህብረት በሐሰተኛ ሰነድ ከባንክ ሂሳቡ ገንዘብ ለማውጣት የተደረገ ሙከራ አሳፋሪ ነው ብሏል ባወጣው መግለጫ። ስለዚህም ዝርዝር መረጃ አለን። አሁን ከመሸ ከወልዲያ በደረሰን መረጃ መሰረት ዛሬ ማምሻውን በወልዲያ ዙሪያ መሀል ከተማ ላይ ከፍተኛ ውጥረት አለ ተብሏል። ዛሬ የተከበረውን የሰራተኞች ቀን ወይንም የላባደሮችን ቀን ምክንያት በማድረግ ለተሰበሰቡት ሰራተኞች ጠቅላይ ሚኒስትር አብይ አህመድ እንዲያነጋግረን እንፈልጋለን ሲሉ መልእክታቸውን አስተላልፈዋል። ስለዚህም መረጃ ይዘናል። እነዚህ ለኢትዮ 36 ኒውስ ቻናል ለምሽት የደረሱን ዋና ዋና ዜናዎች ሲሆኑ ከኛ ጋር ቆይታ አስተዳድርጉ በዝርዝር የማስደመጣችሁ ይሆናል። ሰላም ጤና ይስጥልን። እንዴት አላችሁ የተወደዳችሁት የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን? ነሆ የሚያዝያ 23 2016 ዓ.ም የዕለተ ረቡዕ የምሽት ዜናዎችን ይዘን ቀርብን። ከማምሻ ዜናዎቻችን ጋር አብራችሁ ቆዩ። የተረጋገጠና እውነተኛ መረጃ በያላችሁበት የዓለም ጥግ ሁሉ ይደርሳችሁ ዘንድ የዩቲዩብ ቻናላችንን አሁኑኑ እየገባችሁ ሰብስክራይብ አድርጉ፣ ዜናዎቻችንም ላይክ አድርጉ። አሁን ወደ ዜናዎቻችን አለፍን። በቅድሚያም በብልጽግና መንግስት ተስፋ እየቆረጡ የመጡ አንዳንድ አመራሮች ኃላፊነታቸውን በመተው እየጠፉ ስለመሆናቸው ዛሬ መረጃ ደርሶናል። ተስፋ የቆረጡ ያገዛዙ ተላላኪ የነበሩ የብልጽግና ኃላፊዎች በራሳቸው ጊዜ እየጠፉ ስለመሆኑ ነው በተለይ ከምስራቅ ጎጃም የደረሰን መረጃ የሚያመላክተው። ተስፋ የቆረጡ አገዛዙን በውጊያ ሲያግዙ የነበሩና የባዲን አመራር ሆነው ሲላላኩ የነበሩ ባንዳዎች እየጠፉ መሆኑን የታወቀው በምስራቅ ጎጃም ያሉና ፋኖን ገጥመው እንደማያሸንፉ የተረዱ የጠላት ኃይሎች ንብረት እየሸጡ እየጠፉ ስለመሆኑ ነው ከምስራቅ ጎጃም ዛሬ ማምሻውን ለኢትዮ 36 ኒውስ ቻናል መረጃ ደረሳ። ተጨማሪም ያገዛዙ መከላከያ ኃይልና ባንዳ ሚኒሻዎች እርስ በርስ እየተመታቱ የሚገኙ ሲሆን በርካቶች ቁስለኛ መሆናቸውን ለመረዳትም ተችሏል። ጥላት አለሁ የሚለው በሚዲያ ላይ ብቻ ነው ያለው የመረጃ ምንጩ የተሸነፈው ኃይል በየቀኑ ወደ ፋኖ እየተቀላቀለ እንደሚገኝ አመላክቷል። ወደ ሌላኛው መረጃችን ስናልፍ በአማራና በትግራይ ክልል መካከል የተፈጠረውን ውጥረት በተመለከተ እስከ ሰኔ 30 ድረስ በእርግጠኝነት እልባት እንሰጠዋለን አሉ ጀነራል ታደሰ በዛሬ ንግግራቸው። ጦርነቱን ተከትሎ በአማራ ክልል ስር የተቋቋሙ አስተዳደሮች እስከ ሰኔ 30 መፍትሄ እንደሚያገኙ ነው ጀነራል ታደሰ ዛሬ ተናገሩት። የትግራይን ጦርነት ተከትሎ በአማራ ክልል ስር ተጠቅለው የተቋቋሙ አስተዳደራዊ መዋቅሮች እስከ ሰኔ 30 መፍትሄ እንደሚያገኙ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረዳ ዛሬ ተናግሯል። ጀነራል ታደሰ ባለፉት ሁለት ቀናት የፕሪቶሪያ ግጭትን በዘላቂነት የማቆም ስምምነት አተገባበር በተመለከተ ትግራይ ጊዜያዊ አስተዳደር ከመከላከያና ከፌደራል መንግስት ባለስልጣናት ጋር ያደረጉትን ውይይት መሰረት በማድረግ ዛሬ በሰጡት መግለጫ ነው ይህን የተናገሩት። የአማራ ክልል ይገባኛል በሚላቸውና የትግራይን ጦርነት ተከትሎ ክልሉ ጠቅልሎ እንደ አዲስ ያዋቀራቸው የደቡብ ትግራይና የጸለምት ወረዳዎች መፍትሄ ለማበጀት እስከ ግንቦት 30 2016 የጊዜ ሰሌዳ ስምምነት ላይ መድረሱን ጀነራል ታደሰ ገልጧል። በተጨማሪም በአማራ ክልል በኩል ወልቃይት ተብሎ በሚጠራው ምዕራብ ትግራይና እንደ አዲስ የተቋቋመው አስተዳደር እስከ ሰኔ 30 ባለው ጊዜ መፍትሄ ይበጅለታል ብሏል። በዚህም ውይይቱ ላይ ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቀሉ ዜጎች እንደሚመለሱ ዝርዝር እቅድ ወጣ ሲሆን ይህንን የሚቆጣጠረውና የሚያረጋግጠው የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስተባባሪ ኮሚቴ እንደሚሆን ተገልጧል። ኮሚቴው መቀለ ላይ ቢሮ እንዳለው ከዚህ ቀደም ጀነራል ታደሰ መናገራቸውም የሚታወስ ነው። ወደ ሌላኛው
ዜናችን ስናልፍ ከሳምንት በፊት በተሳሳተ ሰነድ ከኢትዮጵያ ንግድ ባንክ ከፍተኛ ገንዘብ ሊያወጡ የነበሩትን ቀሲስ በላይ መኮንን የአፍሪካ ህብረት በዛሬው ዕለት አወገዘም። የአፍሪካ ህብረት በሐሰተኛ ሰነድ ከባንኩ ሂሳብ ገንዘብ ለማውጣት የተደረገውን ሙከራ ዛሬ ነው ባወጣው መግለጫ አስታውቋል። አፍሪካ ህብረት በፈረንጆቹ ሚያዝያ 15 ቀን 2014 በዋና መስሪያ ቤቱ ከሚገኘው የኢትዮጵያ ንግድ ባንክ በቀሲስ በላይ መኮንን በኩል በሐሰተኛ ሰነድ ገንዘብ ለማዘዋወር የተደረገው ሙከራ አውግዟል። ጉዳዩን አስመልክቶ ባወጣው መግለጫ የኢትዮጵያ ንግድ ባንክ ሰራተኞችና የህብረቱ የፋይናንስ ዳይሬክቶሬት ምንም ገንዘብ እንዳይወጣ በማድረግ የተቃጣውን የማጭበርበር ሙከራ ለማክሸፍ ለወሰዱት ፈጣን እርምጃ ማድናቆቱን ገልጧል። በወቅቱ የተፈጠረው ክስተትም የአፍሪካ ህብረት ተቀጣሪ ባልሆነ ግለሰብ በአፍሪካ ህብረት ዋና መስሪያ ቤት ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ሐሰተኛ የክፍያ ማዘዋወሪያ ትእዛዝ ማቅረቡን አመላክቷል። ህብረቱ እንደገለጸ የክፍያ ማዘዋወሪያ ትእዛዞችን በግንባታና የውሃ ጉድጓድ ቁፋሮ ስራዎች ስር ለተለያዩ አካላት የሚከፈል ከ6 ሚሊዮን ዶላር በላይ የሆነ ከፍተኛ ገንዘብ የሚጠይቁ ነበር። ይህም የተደረገው በቀሲስ በላይ መኮንን መሆኑም ይታወቃል። ይሁንና የህብረቱ የፋይናንስና ዳይሬክቶሬት በሰነዶች ላይ ባደረገው ጥንቃቄ የተሞላበት ምርመራ ሰነዶቹ ሐሰተኛ ሆኖ በመገኘታቸው ምንም አይነት ገንዘብ እንዳይወጣ በመደረጉ ህብረቱን ከኪሳራ መታደግ እንደተቻለ ነው የአፍሪካ ህብረት በመግለጫ አስታውቋል። መረጃ ደርሳቸው የኢትዮጵያ ጸጥታ ኃላፊዎችም ግለሰቡን በማጭበርበር ተግባሩ የተሳተፉ ተባባሪዎችን ጨምሮ አስፈላጊውን የምርመራ ሂደት ለማከናወን በቁጥጥር ስር መዋላቸውን ነው የጠቀሰው። የተቃጣውን የማጭበርበር ሙከራ በጽኑ ያወገዘው የአፍሪካ ህብረት ጉዳዩን በከፍተኛ ትኩረት እየተከታተለው መሆኑን ነው በመግለጫ አመላክተው። የኢትዮጵያ ንግድ ባንክና የኢትዮጵያ መንግስት በወቅቱ በመድረስ እንደዚሁም በጉዳዩ ላይ አስፈላጊውን ድጋፍ በማድረጋቸውም የአፍሪካ ህብረት ኮሚሽን ምስጋና አቅርቧል። አሁን ከመሸ ከወደ ወልዲያ በደረሰን መረጃ መሰረት በወልዲያ ከተማ ከፍተኛ ውጥረት መኖሩን መረጃዎች ከወልዲያ ከተማ አድርሰዋል። ዛሬ ማምሻውን በወልዲያ ዙሪያ በጊዮርጊስ መርጦና መጠቅ በተባሉ አካባቢዎች ከፍተኛ ውጊያም እየተካሄደ ነው ብሏል። እስካሁን ድረስ ፋኖዎች የበላይነቱን ወስደው እየገፉት ነው፣ በፋኖችና በብልጽግና ኃይሎች መካከል ውጊያው ተጀምሯል ሲሉ ዛሬ ማምሻውን ነው ከወልዲያ ከተማ መረጃ ወጣው። የብልጽግና ኃይልም ወልዲያ ከተማ በሚገኘው ስቴዲየም አካባቢ ከባድ መሳሪያ በማጥመድ ወደ መርጦ ወደሚባሉ አካባቢ እያስወነጨፈ ይገኛል ሲሉ መረጃዎች ወጥተዋል። ወደ መጨረሻው ዜናችን ስንሸጋገር ዛሬ ላባደሮችን ወይም የሰራተኞችን ቀን ምክንያት በማድረግ የተሰባሰቡት ሰራተኞች ጠቅላይ ሚኒስትር አብይ አህመድ በአስቸኳይ እንዲያነጋግረን እንፈልጋለን ሲሉ ዛሬ በስብሰባቸው ገለጹ። ጠቅላይ ሚኒስትሩ የተለያዩ የህብረተሰብ ክፍሎችን ሲያዋዩ ከሰራተኞች ጋር አለመወያየታቸው ከፍተኛ ቅሬታ አሳድሮብናል ሲሉ ዛሬ ገልጧል። ዛሬ ረቡዕ ሚያዝያ 3 2016 የሰራተኞች ቀን በዓል ላይ ታዳሚ የሆኑ ሰራተኞች ጠቅላይ ሚኒስትር አብይ አህመድ በመላው ሀገሪቱ በየደረጃ የሚገኙ የህብረተሰብ ክፍሎች ጋር በመገናኘት ስላሉ ችግሮች ሲወያዩና መፍትሄ ሲፈልጉ የሚታይ ቢሆንም ከሰራተኛው ክፍል ጋር ውይይት አለማድረጋቸው እንዳሳሰባቸው ገልጧል። ስለሆነም ጠቅላይ ሚኒስትሩ ከሰራተኞች ጋር ውይይት እንዲያደርጉ አስቸኳይ ጥሪያቸውን አቅርቧል። ሰራተኞቹ ከጠቅላይ ሚኒስትሩ ጋር ለመወያት ጥያቄያቸውን ያቀረቡት የኢትዮጵያ ሰራተኞች ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ በዛሬው ዕለት ሚያዝያ 23 ቀን በኦሮሞ ባህል ማዕከል በተዘጋጀው ዓለም አቀፉ የሰራተኞች ቀን መድረክ ላይ ነው። በዓሉ በዓለም ለ135ኛ ጊዜ በኢትዮጵያ ደግሞ ለ49ኛ ጊዜ እየተከበረ ሲሆን ለሰላምና ለኑሮ ውድነት መፍትሄ ይሰጥ፣ ግጭቶች በውይይት ይፈቱ፣ ከደሞዝ የሚቆረጠው የገቢ ግብር ምጣኔ ይቀነስ፣ ዝቅተኛ ደሞዝ ወለል ይወሰን የሚሉ ዋነኛ ጥያቄዎች በመድረኩ ላይ ተነስቷል። የዘንድሮ አከባበር ከዚህ ቀደም እንደሚደረገው በአደባባይ የማይከበር ሲሆን የሀገሪቱን አጠቃላይ ሁኔታ በማገናዘብ በአስቸኳይ ጊዜ አዋጅ ስር ያሉ አካባቢዎችንም ከግምት በማስገባት እንደ ባህር ዳር፣ ኮምቦልቻና አዲስ አበባ ዙሪያ ካሉት ውጭ በአዳራሽ ውስጥ ለማክበር መወሰኑን ለማወቅ ተችሏል። ባለፈው ዓመት 48ኛው የሰራተኞች ቀን በዓል ኢሰመኮ በአዲስ አበባ መስቀል አደባባይ እንደዚሁም በክልሎች በሰላማዊ ሰልፍ ለማክበር ቢያቅድም በአዲስ አበባ ከተማ አስተዳደር ጸጥታ ቢሮ መከልከሉ አይዘነጋም። በበዓሉ ላይ በነበረው የውይይት መርሃ ግብር ከተለያዩ ተቋማት የወጡ እነዚህ ሰራተኞች እንዳነሱት የኢትዮጵያ ሰራተኞች በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ግንባር ቀደም ተሳታፊና በታማኝነት ግብሩን የሚከፍል ቢሆንም እውቅና እንኳን ለማግኘት ያልቻለ መሆኑን ተናግሯል። በኑሮ ውድነትና ሌሎች ችግሮች እየተሰቃየ የሚገኘው ሰራተኛ ችግሩን በቅርበት ለማወቅና ለመነጋገር እንኳን መድረክ ያልተመቻቸ መሆኑን የገለጹ ሰራተኞቹ የስራና ክህሎት ሚኒስቴር የሚጠበቅበትን ድርሻ እየተወጣ እንዳልሆነ ቅሬታቸውን በዛሬ ስብሰባ ያገለጹ ሲሆን በዚህም አጠቃላይ እንደ ሀገር ጠቅላይ ሚኒስትር አብይ አህመድ ከሰራተኛው ጋር እንዲወያይ ጥያቄያቸውን ያቀረቡ ሲሆን ጠቅላይ ሚኒስትሩ ጋር በሚደረገው ውይይትም የምናነሳቸው እጅግ በርካታ ጉዳዮችና ጥያቄዎች አሉን ሲሉ ነው በዛሬው ስብሰባ መልእክታቸውን ያስተላለፉት። የተወደዳችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነሆ ለሚያዝያ 23 2016 ዓ.ም ለዕለተ ረቡዕ ለምሽት ያዝንላችሁ ዜናዎቻችን እነዚህ ይመስሉ ነበረ። የዩቲዩብ ቻናላችንን አሁኑኑ በመግባት ሰብስክራይብ አድርጉ። ዜናዎቻችንም ላይክ፣ ኮሜንት በማድረግ ቤተሰቦቻችን ይሆኑ። በነገው የዜና ዘገባ እስከምንገናኝ በያላችሁበት በሰላም ቆዩን።